ኤርፖርት ላይ ሲቀር ምናልባት ህገወጥ አማካ ወረራ መከላከል ላይ ብዙ ይቀርባል። ምናልባት አይሰራ ማይባል ሊሰራ ይችላል። ነገር ግን የኛው ስራ ሲሰራ አንደኛ አስተዳደር ጽህፈት ቤት የወረዳው አስተዳደር ጽህፈት ቤት ያግዛል ወይም አያግዝም፣ በሌላ በኩል ይህን ስራ እየተሰራ እያለ ሰዎች አላግባብ ተገለለብን የሆን ነገር ብለው አቤቱታ መጥቶ ወደ ሲያቀርቡ አትቀበሏቸው እንደዛ አይነት ነው ብለን በአስተዳደርም በምን የሚነገር አግባብ አለ። ነገር ግን የአስተዳደር ጽህፈት ቤት እነዛን እንደባለ ጉዳይ ተቀብሎ ከማስተናገዶች የሚያግዝበት አንድ ማግባብ እንደሰጠ ቀበሌ ያስቸገረን አርሶ አደሩ በተለያየ ምክንያት ያው በሀገር ስለሌለ ወክለን የፍርድ ቤት የፍትህ ውክልና ስለሌለ ያው የሚመጣው ሰው ለማስተናገድ ዝቅተኛ ፈጻሚ ያለው ስለተቸገረ ማለት የይዞታ ማረጋገጫ ነው ያለ ነው። ለምሳሌ ለማሳዳ አርሶ አደሩ ደብተሩን ወደ ወረዳ ልኩት፣ ወረዳ ላይ በመማግባር ዙር አይታወቅም የት እንደሄደ ካርታው ብሎ የመጣ ካርታው ሲመጣ ደብተር የሌለው ወገን የመጣ ባለጉዳዩ መጥቶ ግን ደብተሩንም ልቸዋለሁ ካርታውም መጥቶልኛል፣ ስለዚህ የተለ ደብተሩ በሚልበት አግባብ ላይ ምን ላይ ለመስጠትም የተቸገረበት ሁኔታ አለ። ደብተሩ ብቻ መጥቶ ካርታውና ደብተሩ ያለመላው ችግርም አለ። መቶ% ለመግዛት የተቸገረበት ሁኔታ ደብተሩ መጥቷል ከካርታው ጋር በፍጹም አይናበሩም። የይዞታ ምንሊያቁቶ ሊለያይ ይችላል። ከዛ በተጨማሪ ደብተሩ ከበሌ ላይ ቁጭ ብሎ ካርታ የሚለለው አለ። ዛሬ በተገናኘበት አጋጣሚ የጠፉ ደብተሮች ተገኝተው ደብተር የሌላቸው ካርታዎች በአርሶ አደሩ እጅ መድረስ መቻል አለባቸው። የዛሬ ስናካሄደው የነበረው የመድረካችን ዓላማ በክልላችን የመሬት አጠቃቀምና አስተዳደር አዋጅ መመሪያና ደንብ በቅርብ ወጥቷል። ከዚህ በፊት የፈጠርናቸው ኮንፈረንሶች እንዳሉ ሆኖ ተጨማሪ ያጋጠሙን አፈጻጸም ችግሮችን ከአጋር አካላት ጋር ገምግመን ቀጣይ ወረዳችን ላይ የመሬት አጠቃቀም አስተዳደርም ስራዎችን የተሻለ ለማድረግ በወረዳችን የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ስራ ወይም የካዳስተር ስራ ከስራው ከተጀመረበት ጊዜ አኳያ ወስደን ስናየው በጣም ዝቅተኛ አፈጻጸም ያለበት ሁኔታ ነው ያለው። ኦልሞስት አንድ አመት ተኩል የሚሆን ስራው ተጀምሮ የቆየበት ሁኔታ አለ። አርሶ አደሩ መሬቱን በአግባቡ ያልተመዘገበለት ያጠቃቀም ፕላን ያልነበረው በመሆኑ በተለይ ካስተዳደር አኳያ ብዙ ግጭቶች እየተፈጠሩ ፍርድ ቤት መጉላላት፣ አላግባብ ገንዘብ ማውጣት፣ ጊዜን ማባከን ነው የነበረው። ከምንም በላይ ግን አርሶ አደር ሁሌ ሲያርስ መኖር የለበትም። ያለውን መሬት በሁለተኛ ደረጃ የይዞታ ማረጋገጫ ደብተር ተረጋግጦለት ዋስትና ሁኖት ሌሎች ዘርፎች ላይ እንዲሳተፍ ማለት የብድር አቅርቦት በካርታው ብቻ ተመቻችቶለት ሌሎች ዘርፎች ላይ እንዲሳተፍና የተሻለ ኢኮኖሚ ተጠቃሚ እንዲሆን ማድረግ ነው። በአፈጻጸም አኳያ አሁን የዚህ የአምስት ወር አፈጻጸማችን ወስደን ስናይ በጥቅል ተግባራት ከዞናችን 11ኛ ነን። ስለዚህ አፈጻጸማችን ችግር ያለበት መሆኑን ከዚህ መረዳት ይቻላል። ዞሮ ዞሮ ይህን አፈጻጸም የወረደበት ምክንያት የመጀመሪያው ተቋም አለመፍጠራችን ነው። ተቋሙ ራሱ ብዙ አጋር አካላትን የሚያሳትፍ ቢሆንም ከቀበሌ ጀምሮ ከመሬት አስተዳደርና አጠቃቀም ኮሚቴዎች ጀምሮ ከቀበሌ ባለሙያዎችና ቡድኖች ሴክተር ላይ ራሳቸውን ችለው ውጤታማ እንዲሆኑ ኃላፊነታቸው እንደሚወጡ ከማድረግ አኳያ ውስንነቶች አሉ። በተለይ አሁን የወጣው አዋጅና መመሪያ ደንቦች ከባለሙያዎቻችን ጀምሮ ግንዛቤ ያልወሰዱበትና ወደ ስራ ያልገቡበት ስለሆነ ውጤታችን የተሻለ ለማድረግ አሁን የጀመርናቸው ንቅናቄ መድረኮች ሲደመሩ በየጊዜው የክትትልና ድጋፍ ስርዓታችንን በመዘርጋት በዛ የምናሻሽል ነው የሚሆነው።